ቀደም ባሉት አመታት የጤናው ዘርፍ በርካታ ችግሮች ተዋልበት የነበረ ዘርፍ ነው። ወላድ እናቶችና ህጻናት እንዲሁም በተላላፊ በሽታዎችና ወረርሽኞች ምክንያት ብዙዎች ህይወታቸውን አጥተዋል። እነኚህን ችግሮች ለመቅረፍ እየሰራ የሚገኘው የጤና ጥበቃ ቢሮ የእናቶችን ሞት ለመቀነስ በጤና ተቋማት እንዲወልዱ በማድረግና የጤና ተቋማትን በማስፋፋት የሞት ምጣኔው ዝቅ እንዲል ተደርጓል። በዚህም የእናቶች በጤና ተቋማት የመውለድ ምጣኔ ወደ 68 ከመቶ ከፍ ብሏል። የጨቅላ ህጻናት ሞት ወደ 29 ከመቶ፣ በተላላፊ በሽታዎችና ወረርሽኞች ሞቱ የነበሩ ሰዎች ቁጥር ደግሞ ወደ 85 ከመቶ እየቀነሰ መጥቷል ይላሉ የአማራ ክልል ጤና ጥበቃ ቢሮ ኃላፊ ዶክተር አባው ገበየው። ሜዳ ላይ መጸዳዳት እንዳይኖር እና ምንም አይነት ቤት ውስጥ ወልድ እንዳይኖር ጤና ጣቢያ ሰዎች ወስደው እንዳይወልዱ እንዲህ አይነት ስራዎችን ለመስራት የተለያዩ ስትራቴጂዎች ተነድፈዋል። እናቶች መቆያ በመገንባት እናቶች እዛ እንዲቆዩ ነው። የህክምና ኮሌጆች መስፋፋት የነበረውን የባለሙያ ቁጥር እንዲያድግ አይነተኛ አስተዋጽኦ አድርጓል። የጤና ጣቢያዎች፣ ሆስፒታሎች፣ በአጠቃላይ የጤና ተቋማት በክልሉ ያላቸው ቁጥር መጨመሩንም ዶክተር አባው ተናግረዋል። ጤና ኬላዎች ወደ 2075 አካባቢ ነበሩ። አሁን ወደ 3336 ደርሰዋል። የጤና ጣቢያዎች ብዛት 155 ነበር። አሁን 844 ጤና ጣቢያዎች ደርሰናል። ሆስፒታሎች ሪፈራል ሆስፒታል 3፣ ፕራይመሪ ወይም የመጀመሪያ ደረጃ የምንለው 10 እና የዞናል የሚባሉ 4 ነበሩ። አሁን ሰዓት 63 ይሆናሉ ማለት ነው። ሪፈራል ሆስፒታሎች አሁን ወደ 5 አሉ። 3 ጄኔራል ሲጨመር ያው 8ቱም እንደ ሪፈራል ሆስፒታል ሆነው ያገለግላሉ። ዶክተር አባክሎም የህብረተሰቡን ፍትሃዊ ተጠቃሚነት ለማረጋገጥ የጤና መድን አገልግሎት መጀመሩን ገልጿል። በክልሉ ያለውን የሱሰኝነት መጠን ለመቀነስ የማገገሚያ ማዕከላትን በደሴና ባህር ዳር ለመገንባት እቅድ መያዙን ገልጿል። የጤና ኢንሹራንስ ሁሉም ሰው ክፍያ ላይ ያው ይከፍላል። አገልግሎት ላይ ግን የተቸገረ ወይም የታመመ ሰው አገልግሎት ያገኛል። ሙሉ በሙሉ አድነን ከገቡበትም ሱስ እንዲወጡ የምናክምበት ማዕከል የለንም። ይህንን አሁን ስራ ለመስራት የማገገሚያ ማዕከል ወይም ሪሃብሊቴሽን ሴንተር ያስፈልጋል። ሁለት ቦታ ላይ የሪሃብሊቴሽን ሴንተር ልናቋቁም ነው። አንዱ ደሴ ላይ ለምስራቁ ክፍል፣ አንዱ ደግሞ ባህር ዳር ላይ ያልደረሱ አካባቢዎችን ለይተናል። ጤና ጣቢያ የሚያስፈልጋቸውን፣ ጤና ኬላ የሚያስፈልጋቸውን፣ የሰው ኃይል የሚያስፈልጋቸውን ለይትን በዛ መሰረት በፍጥነት ያ እንዲዳረስ እያደረግን ነው። ወደፊትም